አሰላሙ አለይኩም ወረህመቱላህ። ሱቢ አዛን በረመዳን ወር ወይ ደግሞ ጾመኛ ሱቢ አዛን እያለ መብላት መጠጣት ይፈቀድለታል ወይ የሚል ጥያቄ በብዛት ረመዳን ውስጥ ከሚጠየቁ ጥያቄዎች መካከል አንዱ ነው። እናም በዚህ ዙሪያ ሰሞኑን እየተንሸራሸረ ያለ አንድ ቪዲዮ አለ። አንድ ሼክ ተጠይቀው የመለሱት እሱ መልስ ይመስለኛል፣ የተቆረጠ ይመስለኛል። ወላሁ አለም ዑለማዎች፣ በርካታ ዑለማዎች በዚህ ዙሪያ መልስ ሰጥተዋል። ምንድን ነው እዚህ ጋር ዋናው ልብ ልንለው የሚገባው ነገር? ሙአዚኖች አዛን የሚሉት ሱቢ አዛንን በሸሪአዊው ወቅት አዛን የሚሉ ከሆነ አንዲት ነገር መቅመስ፣ አንዲት ነገር መብላት አይፈቅድም። ነገር ግን ሙአዚኖች በግምት ሰዎች ጥንቃቄ እንዲያደርጉ ምን እያሉ አንድ ደቂቃ ሁለት ደቂቃ እያስቀደሙ አዛን የሚሉ አሉ። በዚያን ጊዜ ቢበላ ቢጠጣ ችግር የለውም። እንደዛ አይነት አዛን የሚጠቀም ከሆነ ሙአዚኑ ኢህትያጥ እያሉ ለጥንቃቄ እያሉ አንዳንድ ሙአዚኖች እንደዛ ያደርጋሉ። በዚያን ጊዜ ነው መብላት መጠጣት የሚፈቀደው። ለምሳሌ እብኑ ባዝ ረሕመቱላሂ ዐለይሂ ይህንን መሰል ጥያቄ ተጠይቀው ምንድን ነው ያሉት? አንድ ሰው ለዲኑ አጠቃላይ መልሱን ነው መልስላችሁ። እሳቸው ያሉት ለዲኑ ጥንቃቄ ማድረግ አለበት ነው፣ ሸክ ውስጥ እንዳይገባ። እኔ የበላሁት ሱቢ አዛን ብሎ ትክክለኛ ወቅት ገብቶ ይሆን አይሆን ይሆን አይሆን ከማለት እርግፍ አድርገህ ትተኸው ለአእምሮ እርካታ ለልብ እርካታ ጊዜ ማለትም ቦታ ብትሰጥ ይሻላል። ስለዚህ እባካችሁ ሁላችሁ ይህን ቪዲዮ የምትሰሙኝ ሼር አድርጉ፣ ለብዙ ወንድም እህቶቻችን ይድረስ። እናም እያለ አትብሉ አትጠጡ። ምክንያቱም ሙአዚኑ በትክክለኛ ወቅት አዛን እያለ ከሆነ ጾም ይበላሻል፣ ጾምሽ ይበላሻል። ለዚህ ሲባል አዛን አለ ማለት ቀጥ አድርገን አቆምን በሸሪአዊው አዛን የሚል ከሆነ ማለትም ምክንያቱም ወኩሉ ወሽረቡ ሐታ የተበየነ ለኩም ልኸይጡ ልአብየዱ ምን ልኸይጥ ልአስወድ ምን ልፈጅር። ፈጅር ወጣ ማለት መብላት መጠጣት ቆመ ማለት ነው። ፈጅር ወጣ ማለት ፈጅር አልፈጅር ሳድቅ ወጣ ማለት መብላት መጠጣት ቆመ ማለት ነው። ስለዚህ ተጠንቀቁ ለዲናችሁ። አላህ ይወፍቀን፣ አላህ ኸይሩን ያግራልን። ጥንቃቄ አድርጌ አእምሮዬን እርካታ ባገኝለት ይሻለኛል። ለምን እጠራጠራለሁ? ለምን ፈትዋ ፍለጋ ሯሯጣለሁ? ለምን ይፈቀዳል አይፈቀድም? ሼክ እንዴት ትላላችሁ? እዚህ ሁሉ ውስጥ አትግባ። ተጠንቀቅ፣ ተጠንቀቂ። በጊዜ ስሁራችሁን ብሉ፣ አቁሙ። ጀዛኩሙላሁ ኸይር። ባረከላሁ ፊኩም። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።